ክቡራትና ክቡራን የሞዳ ዝግጅታችን እየተከታተላችሁ ትገኛላችሁ። ከኛ ጋር ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ተከታዩ ፕሮግራማችን የሚሆነው ዳርስ ከዳር የተሰኘው ዝግጅታችን ነው። ዳርስ ከዳር ከሞዳ ተነስተን ዓለምን የምናካልልበት አጃይብ የሚያሰኙ መረጃዎችን ወደ እናንተ የምናደርስበት ዝግጅት ነው። ከእህት ያስሚን ጀማል ጋር ጥሩ ቆይታ እናደርጋለን። እሱን ተከታተለን ተመልሰን እንገናኛለን። መልካም ቆይታ። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት ሞዳ መዝናኛችን ነው። ሰዓቱ የዳርስ ከዳር ነው። እስከ ፕሮግራሙ ፍጻሜ ያስሚን ጀማል አብራችሁ ቆይታ አደርጋለሁ። መልካም ቆይታ። ከሙታን መንደር ሞት በሰው ልጅ ህይወት ውስጥ የማይቀር አስከፊ ሁኔታ ነው። ይህን ሁኔታ ደግሞ አምኖ ተቀብሎ በቀላሉ መጽናናትን ማግኘት ለብዙዎች አስቸጋሪና ፈታኝ ይሆናል። ሰዎች መጽናናትን ለማግኘት የተለያዩ መንገዶችን ሲጠቀሙ ይስተዋላሉ። ነገር ግን በኢንዶኔዥያ ደቡባዊ ግዛት ውስጥ እንዳለው አይነት ሞትና ሟቾች የሚስተናገዱበት መንገድ ከየትም ቦታ ለየት ያለ መንገድ ነው። በቶራጃ መንደር ሞት የህይወት መጨረሻ ተደርጎ የማይወሰድ ከመሆኑም በላይ ሟቾች ቤት ውስጥ እንደሚኖር የቤተሰብ አባል ተቆጥረው የተለያዩ እንክብካቤዎች ይደረግላቸዋል። ቶሮጃዎች ከጥንት ጀምሮ ይዘው የመጡት ይህ ባህል ከህይወታቸው ጋር በጣም ከመቆራኘቱ የተነሳ አብዛኞቹ የክርስትናና የእስልምና ሃይማኖት ተከታይ ሆነው እንኳን ይህን ልማድ ሲላቀቁ አይታይም። በቶራጃ ባህል መሰረት አንድ ቤተሰብ አባል እንደሞተ ሳይቀበር በቤት ውስጥ ልዩ የሆነ ቦታ ተዘጋጅቶለት ምግብ፣ መጠጥ እየቀረበለትና አዳዲስ ልብሶች እያለበሱት ለወራት ሲልም ለአመታት የሚቆይ ሲሆን በስተመጨረሻም ታላቅ የቀብር ስነ ስርዓት ተደርጎለት የሚሸኝ ይሆናል። በነሱ ባህል ሟች እስኪቀበር ድረስ ቤት ውስጥ የሚቆየው አንድም ሟች ገና እንደሞተ ተረስቶ እንዳይቀርና እንደታመመ ሰው ተቆጥሮ ከፍተኛ ወጪ የሚወጣበት የራምቦ ሶሎ የቀብር ስነ ስርዓት ተደርጎለት ከቤት ወደ ቀብር እስኪሸኝ ድረስ መዋጮ እንዲደረግ ጊዜ ለመስጠት ታስቦ ነው። ታዲያ የራምቦ ሶሎ ቀብር ስነ ስርዓት በቀላሉ የማይታይ ከፍተኛ ወጪ የሚወጣበት እንዲሁም የቤተሰቡ ሀብትና ክብርነት የሚለካበት ከሰርግም ሆነ ከሌሎች ወሳኝ ዝግጅቶች የበለጠ ታላቅ ድግስ ነው። ከዚህ ስነ ስርዓት በኋላ ሟች እንዲቀበር ተደርጎ ሰዎች ወደ ተለመደው ህይወታቸው እንዲመለሱ የሚደረግ ይሆናል። ታዲያ እነዚህ ሁሉ ተግባራት እኛ በምንኖርበት ማህበረሰብ ውስጥ በፍጹም የማይታሰቡ መሆናቸው የሰው ልጆችን የተለያየ አስተሳሰብ፣ ወግ፣ እምነትና ልማድ ቁልጭ አድርጎ የሚያሳይ ሁኔታ መሆን ይችላል። ዓለም ሁለት ገጽታ አላት። እውነትና ሐሰት፣ ፍትህና በደል፣ ፍቅርና ጥላቻ እንዲሁም ሀብታምና ድሃና የመሳሰሉት። የፊሊፒንስ ሁለት ገጽታዎችን ላስቃኛችሁ። ሰዎች በህይወት ለመቆየት የተለያዩ ስራዎችን በመስራት ይተዳደራሉ። ባገኙት ገንዘብም የዕለት ጉርሳቸውን ይሸምታሉ። እዚህ ማህበረሰብ ውስጥ ግን አንድ ለየት ያለ ልምድ አላቸው። የተጣለ ምግብ ታጥቦ ድጋሚ ለምግብነት የሚቀርብበት ቦታ። ከሆቴል የሰዎች ትራፊን በመሰብሰብ ለደሃው ማህበረሰብ ምግቡን ሪሳይክል በማድረግ ያቀርባሉ። የተሰበሰበው ምግብ መጀመሪያ ይታጠባል፣ ከዛም በፈላ ውሃ ይንተከተካል። ይህም ባክቴሪያዎችን ለማስወገድ እንደሆነ ይናገራሉ። ከዛም የፈላ ዘይት ውስጥ ይጠበሳል። በመጨረሻም የተለያዩ ማጣፈጫዎችን በመጠቀም ምግቡ ዝግጁ ይሆናል። ይህንንም ምግብ ፊሊፒኖች ፓክባግ ብለው ይጠሩታል። አደገኛ ባክቴሪያዎችን የያዘ ምግብ ሊሆን ይችላል። እነዚህ አደገኛ ባክቴሪያዎች የምግብ መመረዝ፣ ታይፎይድ እንዲሁም የጉበት በሽታና የመሳሰሉትን ሊያመጡ ይችላሉ። ምግቡን የማፍላቱና የመጥበሱ ሂደት እነዚህን አደገኛ ባክቴሪያዎች ለመግደል በቂ ላይሆን ይችላል።
ይህም ከባድ የጤና እክል እንደሚያመጣ ይታወቃል። ሆኖም ግን እነዚህ የፊሊፒን ማህበረሰቦች ይህንን ምግብ በየቀኑ ይመገቡታል። የዛሬው የዳር እስከ ዳር መረጃችን ይህንን ይመስላል። ስለተከታተላችሁን እጅግ አድርገን እናመሰግናለን። ከቀሪ የሞዳ ዝግጅቶች ጋር መልካም ቆይታ።